በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ይህ አባ ሚዲያ ነው ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንደምን ሰነበታችሁ ዛሬ ወደ እናንተ መረጃ ይዘን ቀርበናል በቅዱስ ሲኖዶስ የተሰጠ መግለጫ ነው ይህንን መግለጫ ሙሉውን አቀርብላችኋለኝ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበብ ሐዋርያት ፊት በፍትሐ መንፈሳዊ አንቀጽ አምስት ቁጥር 164 በተደነገገው መሠረት ምልአተ ጉባኤው የርክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ ግንቦት 28 ቀን 2016 ዓ ም ድረስ በርካታ አጀንዳዎችን በመቅረጽ ውይይት ሲያካሄድ ሰንብቷል ምላአተ ጉባኤው ለቤተ ክርስቲያናችን አንድነት ለሐዋርያዊ ተልእኮ መስፋፋት ለመንፈሳዊ እርገትና ለምእመናን ደህንነት ትኩረት በመስጠት ለቅድስ ቤተ ክርስቲያናችን ለሀገራችን ጠቃሚ የሆኑ ውሳኔዎችን አሳልፏል በዚሁም መሰረት አንድ በቅዱስ ቤተ ክርስቲያን እና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የስራ ግንኙነት በቅዱስ ፓትርያሪኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዋና በውሊቃነ ጳጳሳት ልዑክ ቅዱስ ሲኖዶስ ሰይሟል ሁለት በመላው አገራችን በተፈጠሩ ግጭቶች አለመግባባቶችና የሰላም እጦት በርካታ የሰው ህይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝኗል ስለዚህም ጉዳዩ የሚመለከታቸው ሁሉ ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱና ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል ሶስተኛ በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታዎች የከተማ አስተዳደሩ ምትክ ቦታ በመስጠትና ቤተ ክርስቲያናችን ወደ መልሶ ማልባት እንድትገባ ድጋፍ በማድረግ በተለይም ክብርት ከንቲባ ወይዘሮ አዳነች አቤቤ በፈረሰው የጽርሃ ምን ይልክ የቤተ ክርስቲያኒቱ ህንፃ ምትክ በከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው ጂ ፕላስፎር ህንፃ ተገንብቶ ለማስረከብ ቃል በመግባትና የቤተ ክርስቲያናችን የበላይ ኃላፊ አባቶች በተገኙበት የመሰረት ድንጋይ እንዲጣል ማድረጋችን ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን በተሰጠን ምትክ ቦታ ላይም የከተማውን ፕላን በሚፈቅደው መሰረት የመልሶ ማልባት ስራውን እንዲከናወን ቅዱስ ሲኖዶስ ወስኗል አራት የሀገራዊ ምክክር ኮሚሽን በተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላት ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይን ለመፍታት የተቋቋመ መሆኑን ተረድተናል ይሁን እንጂ የሀገረ መንግስትን ከመመስረት ጀምሮ በአሳራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልዩነትና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅዱስ ሲኖዶስ ቅር አሰኝቷል በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ በማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፈጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይሟል የብፅዋን አባቶች የዝውውር ና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምላተ ጉባኤ ተመልክቶ ተገቢ ውሳኔውን አሳልፏል የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦች በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁ ከመጽደጉ በፊት የተሰጡትን ማሻሻያ ሀሳቦች በረቂቁ ስለመካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል በቅዱሳት መጽሀፍት ላይ ተመስርቶ አባታዊ ምክርን ተግሳጽ ማስተላለፍ ከቀርሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በአገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ መግባባቶች የተከሰቱትን ወቅታዊ ችግሮችን አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸውና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነት ተመሳሳይ ድርጊት እንዳይፈ እንዲፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ህገ ደንብ ተዘጋጅቶ ለመልአተ ጉባኤው እንዲቀርብ ቅዱስ ሲኖዶስ ወስኗል ስምንት ግብረ የተመሳሳይ ፆታ ጋ ብቻ በህገ ተፈጥሮም ሆነ በሰው ልጅ የሰብዊ አናኗር ፈጽሞ ተቀባይነት የሌለው ፈጣሪ አለማት እግዚአብሔር መለኮታ የፈቃዱ በተገለጠባቸው ቅዱሳት መጽሐፍት ፈጽሞ የተከለከለ በቀኑናተ ቤተ ክርስቲያን በፍትህ መንፈሳዊ በፍትህ ብሔር ድንጋጌዎች በስነ ልቦና ደንቦች የተወገዘ ስነ አእምራዊ ሚዛንን የሚያዛባ ግለሰብአዊ ማንነትን ቤተሰባዊ ህይወትን ማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ፆታ ጋብቻና ብቻ ና የግብረ በተመለከተ የቅዱስ ቤተ ክርስቲያን አቋም በሚገልጽ መልኩ ራሱን ችሎ አለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስኗል ዘጠኝ በደቡብ የሀገራችን ክፍል የቤተ ክርስቲያኒቱን አብነት ትምህርት ቤት ከማስፋፋትና ከፍ ያለ ማዕረግ ከመስጠት አንጻር የጋሙና አካባቢ ዚዮኖች ሀገረ ስብከት የዝግቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምስክር ጉባኤ ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ወስኗል አስር ከሀገራችን ውጭ ባሉ አህገሮ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ጳጳስ ሲጠየቅ በሙያ ብቃታቸው በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አገረ ስብከት በብፁዋን ሊቃንጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስኗል 11 የቅዱስ ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን ቅዱስ ሲኖዶስ የአስር ዓመት መሪ እቅር በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል በዚሁም መሰረት ለአፈጻጸሙ ያመች ዘንድ በባለሙያዎች ተዘጋጅቶ የቀረበውን መዋቅራዊ አደረጃጀት በማጽደቅ በህገ ቤተ ክርስቲያንና በቃላዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል 12 በመንበረ ፓትሪያሪክ ጠቅላይ ቤተ ክህነት ጽፈት ቤት ተዘጋጅቶ የቀረበውን የ2017 ዓ ዓመታዊ በጀት በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ በማኅበራዊ አገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል መሐሪና ሁሉንቻ የሆንክ አምላክ እግዚአብሔር አገራችንን ህዝባችንን ለዓለሙም ሁሉ ሰላሙን ፍቅሩንና አንድነቱን ይስጥልን እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ወስባት ለእግዚአብሔር አሜን